بسم الله، الحمد لله، والصلاة والسلام على رسول الله. كمتو حديث سلسا زتنين من ملكة تعلم. عن أنس رضي الله عنه عن النبي صلى الله عليه وسلم قال: أنس بن مالك بارت حديث كالله ملك تنيزو صلى الله عليه وسلم انديه بلوالي لنال: لا يؤمن أحدكم አንዳችሁም ብትሆኑ አመናችሁ አትባሉም ሐታ ድረስ አኩነ እኔ እስከሆን ድረስ ይላሉ የአላህ መልእክተኛ አሐበ ኢለይህ እያንዳንዱ ሰው ዘንድ ወይም ሰውየው ዘንድ ተወዳጅ እስከሆን ድረስ ምን ዋሊድህ ከወላጆቹ የበለጠ ወወለድህ ከልጆቹ የበለጠ ወናስ አጅመዒን ሰው ከተባለ ሁሉ የበለጠ እኔ እሱ ዘንድ ተወዳጅ ካልሆንኩኝ አመነ አይባልም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ይህ ሐዲስ ብዙ መልእክት አለው። ከዛ ውስጥ አንደኛው ኢማን የሚባለው ነገር ይግድ በተወሰነ ነገር ብቻ የሚገደብ እንዳልሆነ፣ ብዙ ክፍሎች እንዳሉት፣ ብዙ ደረጃዎች እንዳሉት ያሳያል። ምክንያቱም ኢማን ማለት ስለ አላህ በአላህ ስብሓነ ወተዓላ ዙሪያ ስላለ ነገር አምኖ መቀበል ብቻ ሳይሆን በረሱልም ሰለላሁ ዐለይሂ ወሰለም ዙሪያ ያለን ነገር አምኖ መቀበል ኢማን ነው። ኢማን ማለት ፍቅርም ኢማን እንደሆነ ይገልጻል። አሁን ይሄ ሐዲስ ለረሱል ሰለላሁ ዐለይሂ ወሰለም ያለን ፍቅር ከሁሉም ነገር የበለጠ ካልሆነ ኢማናችን ላይ ችግር እንዳለ እየገለጸ ነው። ስለዚህ ኢማን ማለት ፍቅር እንደሆነ ይገልጻል። እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም ከሁሉ ነገር አስበልጦ አለማፍቀር፣ አለመውደድ ኢማንን የሚያበላሽ ወይ ኢማንን የሚያጎድል ከሆነ አላህን ሱብሓነሁ ወተዓላ ከሁሉም ነገር የበለጠ መውደድ አውጀቡል ዋጅባት ከዋጅቦች ሁሉ የበለጠ ትልቁ ዋጅብ መሆኑ ይገልጻል። ስለዚህ ወንድሞች እህቶች አላህን ሱብሓነሁ ወተዓላን ከራሳችን ከንብረታችን ከቤተሰቦቻችን ሰው ከተባለ ሁሉ ከህይወታችን የበለጠ አላህን ልንወድ ይገባል። እንዲሁም በዚህ ሐዲስ አስተምሮ መሰረት ረሱላችንን ሰለላሁ ዐለይሂ ወሰለም ከሁሉም ነገር አስበልጠን ልንወዳቸው ይገባል። መርሐበን። እንግዲህ ማይወድ ማን አለ ሊባል ይችል ይሆናል። ምክንያቱም በአሁኑ ሰዓት ጉረኛው በዝቷል፣ አጨብጫቢው በዝቷል፣ አስመሳዩ በዝቷል። በትክክል ሐቂቃ የረሱል መሐባ የአላህ መሐባ ያለው ሰው በምን ይታወቃል የሚለው ነገር መፈተሽ የግድ ነው። ለምን መሰላችሁ? አጭበርባሪዎች፣ አስመሳዮች የበዙት ረሱል ሰለላሁ ዐለይሂ ወሰለም በሐያቱ ኑረው አንተ ውሸታም ሳትወደኝ እወድሃለሁ ትለኛለህ ብለው ስላላዋረዱት ነው እንጂ የቅያማ ቀንማ እንዲህ ብለው ማዋረዳቸው አይቀሬ ነው። አስመሳዮችን ከአስመሳይነት አላህ ይጠብቀን፣ አላህ ነጃ ይበለን። ታዲያ እሳቸው አጠገባቸው ኖረው አንተ ውሸትህን ነው አንተ እውነትህን ነው ባይሉንም፣ ወይም አላህ ስብሓነሁ ወተዓላ ወሕይ አውርዶ የኬሌ እውነተኛ መሐባ አለው የኬሌስ ከአንገት በላይ ብቻ ነው የሚል ባይኖርም፣ ራሳችን በራሳችን ግን ምንገመገምበት ምንፈትሽበት መመዘኛ ሚዛኖች አሉ። እነዚህ ሚዛኖች የቁሉ አላህ ስብሓነሁ ወተዓላ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم بله نقرات شوالا لو مشركوچو مشركوچو الله ننودالن إيالو قرر ياورو نبر وري ينزو نبر الله مفتن يانا قتيست ما درق يامتان ونتمنى أنت الله نمتودو كهونا الله سبحانه وتعالى أني انتكتلون አላህም ይወዳችኋል ወንጀሎቻችሁንም ይምርላችኋል ብሏል ብለህ ነገራቸው አለ አላህ ሱብሓነሁ ወተዓላ። ስለዚህ አሁንም አላህን የሚወድ ሰው ረሱልን ሰለላሁ ዐለይሂ ወሰለም የሚወድ ሰው መፈተኛ ቴስት የሚደረግ በምንድን ነው? የነቢዩን ሱና በመከተልና ባለመከተል ነው። ፋሽንን እያራመደ ከመስጂድ እየራቀ በሽርክ እየዘፈቀ በብድዓ እየተዘፈቀ ዘመናዊነትን አጉልቶ እያቀረበ ሸሪዓን ለመተቸት የነቢዩን ሱና የነቢዩን ሸሪዓ ዘመኑ አይደለም፣ አሁን ዘመኑ የመነጠቀ ነው፣ ያደገ ነው፣ ከዘመናችን ይሄ ነገር ከዘመናችን ጋር አይሄድም፣ ይሄ ከዘመናችን ይሄዳል፣ ይሄ ዘመኑ ተቀይሯል፣ ተለውጠዋል፣ ይሄ መስተካከል አለበት፣ እዚህ ጋር ሊጨመር ይገባል፣ እዚህ ጋር ሊቀነስ ይገባል የሚል የሸይጣንና የነፍስያን አስተሳሰብ ከፍ እያደረገ ረሱልን ወዳለው ብሎ ቢል የቅያማ ቀን
ውርደት ይገጥመዋል እንጂ አሁንም ዱንያም ላይ ቢሆን ማንንም አያታልም ራሱን። እኛን ሙእሚኖች እንኳን ሙእሚን የአላህ ባሪያዎችንም ሊያሞኝ አይችልም። ምክንያቱም ሐቂቃ የረሱል መሐባ ያለው ሰው የእሳቸውን ቃል የእሳቸው መልእክት ቃል በቃል የሚተገብር የእሳቸውን ተግባር እግር በእግር የሚከተል እንጂ አንዲትም ነገር ከእሳቸው ንግግር በላይ አይናገርም። አንዲትም ተግባር ከእሳቸው ቀድሞ አይተገብርም፣ ወደኋላ አይልም። ሐቂቃ የረሱል መሐባ ፍቅር ያለው ሰው ሱናቸው እግር በእግር የሚከተለው ከዛ ሰው አላህ ስብሐነ ወተዓላ ይበልን። ታዲያ በቀልባችን ውስጥ ያለው የረሱል መሐባ ፍቅር መመዘኛ ነው የቀረበለት። አሐበ የበለጠ ተወዳጅ ነው የሚለው። ሁሉም ሰው ፍቅሩ አለኝ ሊል ይችላል፣ ግን ምን ያህል የምታፈቅረው የሚልም ጭምር መመዘኛ የተቀመጠለት። ስለዚህ መመዘኛ ምን ሆነ? ልጆች ለወላጆቻቸው ካላቸው ፍቅር የበለጠ ለረሱል ሊኖራቸው ይገባል። ወላጆች ለልጆቻቸው ካላቸው ፍቅር የበለጠ ለረሱል ሊኖራቸው ይገባል። ሰው ለሰው ከሚኖረው ፍቅር የበለጠ ለረሱል ፍቅር ሊኖረው ይገባል። ሰው ለሰው ሲባል ማለት ነው፣ ባል ሚስቱን ከሚያፈቅረው የበለጠ የአላህን መልእክተኛ ማፍቀር አለበት። ሚስት ባሏን ከምታፈቅረው የበለጠ የአላህን መልእክተኛ ማፍቀር አለባት። ጓደኛ ጓደኛውን፣ ተረጂ ረጂውን አካል፣ ተቀባይ ሰጪውን አካል ከሚያፈቅረው በላይ፣ ተማሪ መምህሩን ከሚያፈቅረው በላይ፣ ታናሽ ታላቁን ወዘተ እርስ በርሳችን ከምንፈቃቀረው ፍቅር የበለጠ ማፍቀር ያለብን ረሱላችን ነው ሰለላሁ ዐለይሂ ወሰለም። ይህ ማለት ምን ማለት ነው? እንዴት ቢሆን አፈቀርን የሚባለው ነው? ለምሳሌ ወላጆችህ የሆነን የአላህ መልእክተኛ ያዘዙን ትእዛዝ አትፈጽም ብሎ ሲሉ፣ አይ እኔ እናንተን ሳይሆን የምታዘዘው የአላህ መልእክተኛ ነው የምታዘዙ ብላችሁ ካስቀደማችሁ፣ ወላጆቻችሁ የሆነን ኸይር ስራ እንዳሰራ ወይም ወንጀል ስራ ብሎ ሲያዙ፣ አይ የአላህ መልእክተኛ ከልክሏል ብላችሁ እምቢ የምትሉ ከሆነ ይህ ለአላህ መልእክተኛ ያላቸው ፍቅር ይገልጻል። ምክንያቱም ምን ያሉ ረሱል ሰለላሁ ዐለይሂ ወሰለም ላ ጣዓተ ሊመኽሉቂን ፊ ማዕሲየቲ አልኻሊቅ፣ ለፍጡራን መታዘዝ የለም በፈጣሪ ላይ እያመፁ ይላሉ። እንግዲህ በረሱል ላይ ማመፅ በአላህም ላይ ማመፅ ነው። ወመን ያዕሲላህ ወረሱሉ አላህ የሚለው በአላህ ያመፀ በረሱል ያመፀ እኩል እኩል አላህ አድርጎ ያቀረበው ነው። እንዲሁም በልጆቻችን እንደዚህ ልጆቻችን የሆነ ሒጃብ ለብስም ልትል ትችላለች፣ ወይም ደግሞ ሱሪን አላሳጥርም ሊል ይችላል፣ ወይም ሰላት አልሰግድም ወይም ቁርአን አልቀራም ሊሉ ይችላሉ። እኛ ዝም የምንላቸው ከሆነ ከዲኑ ፍቅር ይልቅ የልጆቻችን ፍቅር አስቀድመናል ማለት ነው። ግን ልጆቻችን በደንብ አድርገን የምናስቀራ የምናስተምር፣ ሰላት የምናሰግድ፣ ጾም የምናጾም፣ ሒጃብ በደንብ አድርገን የምናስለብስ ከሆነ ልጆቹ ፍቃደኛ ቢሆኑም ባይሆኑም ይህን ነው ማድረግ አለባቸው ብለን በደንብ አድርገን የምናስተምራቸውና በዚህ አደብ የምናስይዛቸው ከሆነ እውነትም የአላህ መልክተኛ ፍቅር እኛ ጋር ከፍ ያለ ነው። ባልና ምስትም ጋር እንደዛው። ለባልሽ ብለሽ ወንጀል ምሰሪ ከሆነ ለምስትህ ብለ ወንጀል ምሰራ ከሆነ ይሄ የአላህ መልክተኛ ለአላህ መልክተኛ ለፍቅር ዝቅተኛ መሆን ይገልጻል ነው። ስለዚህ ወንድሞች እህቶች፣ ረሱላችን ሰለላሁ ዐለይሂ ወሰለም ከሁሉ በላይ አብልጠን ልንወዳቸው ይገባል። ይህ ውዴታችን ግን ጉራ መሆን የለበትም። ይህ ውዴታችን ወረት መሆን የለበትም። የምንጋለጥበት ቀን ይመጣና የጉድ እንሆናለን። ያ ቀን ሳይመጣ የሐቂቃ መሐባ ፍቅር እንዲሆን ቁርአንና ሐዲስን በነቢዩ ሰለላሁ ዐለይሂ ወሰለም በሰሓቦች አተረጓገምና አተገባበር መሰረት ልንተገብረው ይገባል እላለሁ። በሰማነው ምስራ ሰው አላህ አድርገን። ያው እንግዲህ ላዩ አያምንም ብሎ ሲል ምን ማለት ነው? ያው በየደረጃው ኢማኑ እየጎደለበት ሂዶ ዜሮ ሊሆንበት እንደሚችል የሚገልጽ ስለሆነ አላህ ስብሐነ ወተዓላ እሱን በማፍቀር የእሱን መልእክተኛ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በማፍቀር ሰሓቦቻቸውን በማፍቀር ደጋጎችን በማፍቀር ወደ አላህ የምንቃረብ ሰው አላህ አድርገን። በዚህም ኢማናችን አላህ ሙሉ የሚያደርግን አላህ አድርገን። የነቢዩ ሱና እግር በእግር የምንከተል እንጂ አንዲትንም ቢድዓ ሳንጨምር ሳንቀንስ በትክክል ሱና የምንከተል የአላህ ባሪያዎች አላህ ያድርገን፣ የረሱል ወዳጆች አላህ ያድርገን እያልኩኝ ሰናበታችኋለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዓላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢህ።